ቀኑ እሁድ ነበር ቢሮ የተገናኘነው ጠዋት 12 ሰዓት ነው ከቢሮ የወጣው ደግሞ 12 ሰዓት ተኩል ነው የለበስኩት አለባበስ ምናልባትም ችግር ውስጥ ያለችን አንዲት ወጣት ሴት ለማስመሰል ነው የሞከርነው ነጠላ ለብሻለሁ ነጠላውን ጭቃ ቀባ ነው ከዛ በተጨማሪ ደግሞ ቢቴ ላይ ለራሱ ጭቃ መቀባት ስለነበረብኝ ጭቃ ቀባሁኝ የተጫማሁት ጫማ አሮጌ ነበረ ጥላው አሮጌ ነው ስለዚህ ፎቶግራፉን ይዤ በቀጥታ ወደ ፒያሳ ነበር ያቀናነው ፒያሳ አካባቢ ይሄንን ፎቶግራፍ ይዛለሁ ፕላስቲክ ያለች በዚህ ላስቲክ በአንድ ሰዓት ጊዜ ውስጥ ምን ያህል ገንዘብ መሰብሰብ እችላለሁ የሚለው እናያለን። በቃ አንድ ሰው ተስፋ ባይቆርጥ ኖሮ ማህበረሰቡ ምን ይለኛል? የሆነ ሰው ያየኛል ብሎ ያስባል አይደል? ሰው መጠየቅም የሰው ፊት ይገርፋል አይደል? ይሄን ሁሉ ግን ኢግኖር አርጎ ሁ ኬርስ ብሎ ወርዶ ሜዳ ላይ ቁጭ ብሎ የሚለምነው በቃ ጊቭ አፕ አርጓል ማለት ነው። አንድ ሆነ ወጣት ልጅ ነበር ቁጭ ብሏልና ይቅርታው እንደም እዚህ ጋር ልቀመጥ አልኩት እና እንዴ ቁጭ በይ ምን ችግር አለ ብትለምኝ ነው ሲለኝ ለምን ነው ማለት ራሱ በጣም ከብዶኝ ከዛ አው አልኩት ፎቶግራፊን አስቀመጥኩኝ ላስቲኬን ዘረጋው ዝናብ ይዘንባል ስለዚህ ውሃው የነካሽ ነው ያለ እንደውም እያባበለ ወደ ልመናው ውስጥ አስገባኝና የነበረኝ ስሜት ጅግ በጣም ከባድ ነበርና ለተወሰኑ ደቂቃዎች ሁሉ በጥላዬም በልብሴም ፊቴን ሁሉ ሸፍኜው ነበር። ዮሐንስ አካባቢ ላይ እህቴን የምታቃት ጓደኛዋ አለችና ልክ መጣችና እንዴ ወይኔ ጉዴ ነው ያለችው። ከዛ አማተበች እኔ አላየኋትም። እንደጋጣሚ ፍርሃት ውስጥ ስለነበርኩ ፊቴ ተሸፍኗልና እንዴ ይቺ ልጅ አቃታለሁ ስትል ተሸፈንኩ። እኔማ አቅሻለሁ አለች። እኔማ አቅሻለሁ እስኪ ተገለጪ ልሽ አንቺ ቁም ነገር አይደለሽም ስትለኝ በውስጥ ጌታ ሆይ እባክህ ሌላ ሰው በቃ ሌላ ምክንያት ለራሴ መፍጠር ጀመርኩ። ምክንያቱም በጣም አስፈሪ ስለነበረ የሌላ ሰው ፎቶግራፍ እየለመነችባት ነው ብላ ታስብ ይሆናል ስለዚህ በቃ ትታኝ ትሄዳለች ብዬ ስላሰብኩኝ ተሸፈንኩ። እንደዚህ ተሸፈንኩ በቃ ሙሉ ለሙሉ ተሸፈንኩኝ። ማንነቷን ሁሉ ለማየት ከባድ ነበርና ሰው እንደተሰበሰበ ግር እንዳለ ገብቶኛል። ምንም ነገር ማድረግ ስላልቻለች እኔማ በፎቶ አነሳሻለሁ ብላ በጣም ከመደንገጧ የተነሳ ፎቶግራፍ አንስታ ይዛ ሄደች። የረዴት ነሽ? አይ አይደለም። ምንም ነገር አይደለሽ? እርግጠኛ ነሽ? አይደለም። ስነልቦናን የምንረዳው የሰውን አስተሳሰብ የኛ ሰው ሃይማኖተኛ ነው የሃይማኖት ሀገር ነው እና ሃይማኖተኛ በሆነበት ሀገር ላይ አንዱ ምንድነው የሰዎች ስነልቦና ይረዳሉ ለምን ለመጽደቅ ሰዎች መስጠት አለባቸው የሚል ግዴታ ነገር አለና በመስራት በበልፋት ከመታገኙ ይልቅ በልመና መታገኙ በጣም ብዙ ስለሚሆን እማስታውሰው አንድ የሆነ ልጅ መጣና መጀመሪያ 10 ብር ነው እና 10 ብር ሰጠኝና ከዛ ደግሞ መልሶ ኪስ ውስጥ የነበረውን በሙሉ አወጣና ዘርግፍ አደረገው ማለት ነው። እግዚአብሔር ይስጥ። ምን ጉዴ! እሺ ፈጽሞ አንድ ቀን በልመና ታደራለሽ አስበሽ አታውቂም። በመስራት በመልፋት ነው በቃ ተሳካልኛል ብለሽ የመጣሽው። ድንገት ግን አንቺ ለፕሮግራምም ቢሆን ይሄን ነገር አደርጋለሁ ስትይ ሪል ነው የምታደርጊው ነገር ሪል ስለሆነ ስሜቱ ልክ እንደዚህ አይነት ስሜት ነው የሚሰማቸው እነዛም ሰዎች በመጀመሪያ ደረጃ። ቀጥሎ ግን ሁሉ ነገር የሀቢት ጉዳይ ነው ትለምጂዋለሽ ስፔሻሊ ከቤኔፊቱ ጥቅም አንፃር። ለምሳሌ ስንት ብር ሰራሽ በአንቺ በዛ ምናል ጊዜ ሰዓት ቆይሽ ስንት ብር ሰራሽ? ለምሳሌ አንድ ሰዓት ነበር ለራሴ የሰጠሁት ግን አንድ ሰዓት አልቆየሁም 30 ደቂቃ ባልሞላ ጊዜ ውስጥ ከ70 እስከ 80 ብር ድረስ ነው የሰበሰብኩት። እንግዲህ አስቢው በዛ በ30 ደቂቃ ውስጥ 60 እና 70 ብር ሰራሽ ማለት ከዛ ቀን ሙሉ ደግሞ በሰሪው አስቢው ፈርለ ከመጨወሩ መጨረሻ ላይ አንድ ደሞዝተኛ ወይም አንድ ነጋዴ ከሚያገኘው በላይ በመሰረቱ የአእምሮ ጉዳይ ነው። ይሄውሉ ችግር ማናችንም ያጋጥመናል እኮ እንዴት አለፉት ነው። ልመናውም እኮ እንዴ ወተሽ እስካለመንሽ ድረስ ማንንም አይሰጥሽም። ስለዚህ እንደ ስራ ስላሰቡት ነው። ስራ ግን ልመና ስራ አይደለም፣ ፍጹም ስራ አይደለም። ልመና ላይ ይሄን ያህል በ30 ደቂቃ ካገኘሁኝ አንድ ወጣት
ስራ ለመፈለግስ ምን አይነት መስዋዕትነት ይከፍላል የሚል ነው ሁለተኛ ምዕራፍ ያደረኩት ስለዚህ አሁንም በጧት 2 ሰዓት ላይ ከቢሮ ወጣሁኝ እኔ ስራ ግንቻለሁ እዚህና ሴት ያስከት ደውል ድረስ መጠበቅ አለብኝ ስለዚህ አሁን ይሄኛውን መኪና ማስቆም ትችሉ ነበር እዚህ ጋር ብትቆሙ ጥሩ ነበር ለእናንተ ልገባ ነው ስራ ግንቻለሁ ስራ መፈለግ እንደ ልመናው ቀላል አልሆነልኝ ልመናውን ሰውጣ አንድ ቦታ ላይ ነው መቀመጥ የነበረብኝ ስራ ስፈልግ ግን እያንዳንዱ በጣም ብዙ ጥያቄ አለው ማሟላት የሚገባኝ ቅድመ ሁኔታ ሁሉ በጣም ብዙ ነበር ከታያዝ ጀምሮ እስከ ቅድሚያ ክፍያ ድረስ ይጣየቃል ስለዚህ ከመፈለጉ በላይ ደግሞ የተገኘውን ስራ ደግሞ ለማግኘት በጣም ከባድ ሁኔታ ነበር የገጠመኝ እንደነ የኛው ነው አሪፍ ላንች እዛ ላይ ሴፍቲ ሲንጠብቅሽ አረቦች ጋር ምናምን ጋር ስትቀርቢ ትክክል ታገኛለሽ ሴት ሆኖ ደግሞ ስራ መፈለግ በጣም ከባድ እንደሆነ ነው ያየሁት ወይ አሁን የሄድኩበት ቦታ የስራና ሰራተኛ አገናኝ ኤጀንሲዎች ናቸው እና በመጀመሪያ ሐሳቤ የነበረው ለአረብ ሀገር ለመሄድ ለራሱ ምን አይነት ኦፖርቹኒቲ አለ ምን አይነት ክፍተት አለ የሚለው ነገር ለማጣራት ነበር የገባሁበት ቦታ ላይ ያጋጠመኝ ነገር እጅግ በጣም የሚገርም ነው ሰውየው ምን አይነት ኦፖርቹኒቲ አለ ምንድነው እንዴት ነው መሄድ የምችለው የሚለውን ጥያቄ ነው የጠየቅኩት ወደ ራሱ ቢሮ ወሰደኝ ሌላ ነገርም ሊፈጠር ይችል ነበር ስለዚህ እሱ አልተፈጠረም ስለዚህ ምን አረገ ላግዝሽ ፈልጋለሁ ልረዳሽ ፈልጋለሁ ምናምን ምናምን በቃ ይሆናል ከዛ መጨረሻ ላይ ግን ደላላ እንድትሆኝ ነው ፈልጋው ነው ያለኝ ከገጠር ሴቶቹን በሙሉ ሰብስበሽ ይዘሽ ነይ እና አረብ ሀገር መሄድ አይጠበቅብሽም እዚሁም ሆነሽ የምትፈልጊውን ያህል ገንዘብ ማግኘት ትችያለሽ ነው ያለኝ ስለዚህ ስራ መስራት ብቻ ሳይሆን ስራ ከመስራትም በላይ ደግሞ በጣም የሚያስፈራ ሀቅ አለ ማለት ነው እንግዲህ የመነሻችን የነበረው ማህበረሰባችን ወይም ደግሞ ያለንበት አካባቢ ስራ ነው ወይስ ልመናን የሚያበረታታው የሚለውን ለመጠየቅ ነው ሳይኮሎጂካሊ ወይም ደግሞ በስነ ልቦና የራሱ የሆነ ትርጉም ይሰጣል ባለሙያዎች የራሳቸውን ትንታና ይሰጡበታል ነገር ግን እንደኔ ደግሞ በሄድኩበት አካባቢ በሙሉ ስራ ለመፈለግ ሲሄድ ቅድመ ሁኔታዎቹ እጅግ በጣም አስቸጋሪ እንደሆነ የተመለከትኩት አንደኛ እኔ በ30 ደቂቃ ውስጥ 60ና 70 ብር ያውም ደግሞ አንድ ቦታ ሆኜ ካገኘሁኝ በወር 2000ና 3000 ብር ለማግኘት ምን ያህል መስዋዕትነት መክፈል እንዳለብኝ ሳመዛዝነው ወደ ስራ ነው ወይስ ወደ ልመና ነው የምናደላው ይሄ ራሱን የቻለ በጣም ትልቅ ጥያቄ ነው ይሄ የኛ ብቻ ችግር አይደለም እንደ ሀገርም ችግር ነው ሚዲያዎችም አይሰሩበትም የአንድ ሰሞን ሆዮታ ነው ስር ነው የሰደደው ነገሩ ስለዚህ በጊዜ ደግሞ ሁሉ ነገር እየተሰራ ሳይሰለች ሁሉ ሚዲያዎች የግሉም የሚዲያው ሁሉ ሶሻል ሚዲያውም ተረባርቦ ግን ይሄ ነገር ቢጸየፍ ነውር ነው በቃ ያልሰራ አይብላ ቀፋ ይጥፋ በቃ ወጥተስራ ወላጅም ወጥተስራ የተገኘውን ስራና ና የተገኘውን ስራ ስራ ሰርቀህ አይደለም ወይ ለምን አይደለም ሰርተህ ና ልጁን መስጠት አለበት እጀተኛ ነው ስራ ሲቪ ያስገባ ነው አይደለ ምን ይጠብቃል አስወጥቶ ስራ እንዲያስጀምረው ከሊስትሮ ቃሰጥቶ ስራና ና ይሄ ነው ማለት